ሰላም ጤና ይስጥልኝ ወዳጅ ሀገሬ ልጆች እንዴት ናችሁ? እንኳን አደረሳችሁ አደረሰን ለገና በዓል ለጌታችን ለመዳንታችን ለኢየሱስ ክርስቶስ ልደት። ለዚህ ቀን ስላደረሰን ተመስገን። ይሁን እንደዚህ የሚያማምር ቆንጆ ተበልቶ ማይጠገብ ዳቦ እንጀራው የገና ድግሳችን ደርሶ እንግዲህ ያከበርን ነውኛ። እንዴት ናችሁ እናንተስ? እኛ በጣም ደስ ብሎናል። እናንተም ደስ ይበላችሁ። መልካም በዓል እንጆይ ያረግን ነው። መልካም በዓል ለሁላችሁም። መልካም የገና በዓል ለሁላችሁም ብያለሁ።